የመድኃኒታችን የኢየሱስ ክርስቶስ ክቡር ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 2 ከቁጥር 26 በስድስተኛውም ወር መልአኩ ገብርኤል ከእግዚአብሔር ዘንድ ከገሊላ አገር ወደ አንዲቱ ናዝሬት ወደምትባል ተላከ። ከዳዊት ወገን ለምትሆን ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል እዚያችም ድንግል ስም ማርያም ይባል ነበረ። መልአኩም ወደ እርሷ መጥቶ ደስ ያለሽ ጸጋ የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። አይታም ከአነጋገሩ የተነሳ ደነገጠች፣ እንዴት ያለ ሰላምታ ይቀበሉታል እንጃ ብላም አሰበች። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ የያዕቆብ ወገን ለዘላለም ለቅሶ ይኖራል፣ ለመንግሥቱ ፍጻሜ የለውም። ማርያምም የመልአኩ ገብርኤል ድምፅ ሰበሰብ ከሰማች በኋላ ወንድ ሳላውቅ እንዴት ይሆናል እንጃ አለችው። መልአኩ ገብርኤልን መልሶ እንዲህ አላት፣ የቅዱሱ እግዚአብሔር መንፈስ ያድርብሻል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደውም ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል። ከዘመዶችሽ ወገን የምትሆን ኤልሳቤጥ እንሆ እስከ እንኳን በእርጅና ወራት ጸነሰች፣ ወንድ ልጅም አገኘች፣ መካንም ለሚሏት ይህ ስድስተኛ ወሯ ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩ ገብርኤልን እንሆ የእግዚአብሔር ባሪያ እንሆ እንዳልከኝ ይሁንልኝ ይደረግልኝ አለችው። ከዚያም በኋላ መልአኩ ገብርኤል ከእርሷ ዘንድ ሄደ፣ ማርያምም በዚያ ኖረች። ከኦሪትና ከነቢያት አንዲት ቃል ከምታል ሰማይና ምድር ቢያልፍ ይሻላል አለ። ግዛ ደቀ Yeah.